አስቡት። ከእንቅልፋችሁ ስትነቁ ራሳችሁን ታግታችሁ ታገኛላችሁ። ካለምንም ምግብ ለ30 ቀናት ከአራት ሰዎች ጋር ተቆልፎባቸዋል። በህይወት ለመቆየት እርስ በርስ መበላላት ታደርጉት ይሆን? ሰላም። በዛሬው የፊልም ዳሳችን ልናስመለክታችሁ ወደድነው ሃንገር የተሰኘ ፊልም ነው። ቪዲዮም እንደሚመቻችሁ ስለማልጠራጠር ላይክ እና ሰብስክራይብ በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ጆርዳን የተባለች ሴት ጨለማ ክፍል ውስጥ ስትነቃ ፊልሙ ይጀምራል። ዙሪያዋን ግራ በመጋባት እያየች ግድግዳዎቹን በእጆቿ መዳሰስ ትጀምራለች። ድንገት ግን አንድ ሰውዬ ከፊቷ ይቆማል። የደነገጠም ይመስላል። ጆርዳን እንዴት እዚህ ክፍል ውስጥ ልትገባ እንደቻለች ትጠይቀዋለች። ሰውየውም ለራሱ እዚህ እንዴት እንደመጣ ግራ እንደገባው ይነግራታል። እየተነጋገሩ እንዳለ ከሩቅ ሹክሹክታ ይሰማሉ። ሰውየው ድምፁ ከየት እየመጣ እንደሆነ ለማጣራት ወደፊት ይጠጋል። አንዲት ሌላ ሴት በተመሳሳይ ደንግጣ ያገኛታል። ሰውየውንም እስካሁን እየተጠራጠረችው ስለነበር ጆርዳን በድንጋይ ልትመታው ትዘጋጃለች። እንዴት እንደመጣ እንደማያውቅ ሲነግራት ግን ትተዋዋለች። ሰውየውም ስሙ ግራንት እንደሆነና አዲሷ ልጅ ደግሞ አና እንደምትባል ተነጋግሮ ይተዋወቃሉ። ቀናቶች በሄዱ ቁጥር ሁለት ወንዶች አሌክስ እና ሉክ ወደ ክፍሉ ይቀላቀላሉ። ጨለማው ክፍል ውስጥ አሁን ያለው የሰው ብዛት 5 ይሆናል። ግራንት ተከፋፍለን መውጫ እንፈልግ ብሎ ሀሳብ ሲያመጣ ሉክ አንተን ማን መሪ ያደረገክ ብሎ ይቆጣዋል። ግራንትም ከክፍሉ እንዲያመልጡ ብሎ እንጂ መሪ እንዳልሆነ ይናገራል። በሌላ በኩል የሆነ ሰው እነሱን በድብቅ ካሜራ እየተከታተላቸው ሲሆን እያንዳንዱ የሚያደርጉትን ነገር ያያል። በሁለተኛው ቀን አጋቹ መብራቱን ያበራላቸውና ዙሪያቸውን ማየት ይጀምራሉ። ግራንት ይነሳና መውጫ ለመፈለግ ዙሪያውን ማየት ይጀምራል። አምፖሉን ለመንቀል ቢሞክርም ሳይሳካለት ይቀራል። በስተመጨረሻ አንድ የእንጨት በር ያገኛሉ። ነገር ግን በሩ ተቆልፎ ነበር። መክፈት ባለመቻላቸው ሉክ ያገታቸውን ሰውዬ እየረገመውና እየሰደበው እንዲያስወጣቸው ያዘዋል። የመውጣት ፍላጎታቸውን ሰውዬው ሲመለከት አጋቹ በሩን ይከፍተዋል። ወደ ክፍሉም ሲገቡ የውሃ ማቆሪያ ገንዳ መሆኑን ይመለከታሉ። ክፍሉ ውስጥ ሽንት ቤት፣ የሶስት ወረቀቶች፣ አራት የውሃ በርሜሎችና ኒኬሎቹን ያገኛሉ። በንዴትም ሉክ አጋቻቸው ላይ መጮ ይጀምራል። ያገታቸው ሰው ማንም ይሁን ማንም እዛው ክፍል ውስጥ እንዲሞቱ ይፈልጋል። እስካሁን ድንጋጤ ላይ ያለችው አና ሁላችንም እንሞታለን ከማለት ውጪ ምንም ማለት አልቻለችም። በኋላም የግድግዳ ሰዓት ያገኛሉ። እያንዳንዱ ሰረዝ የአንድ ቀን ጊዜን እንደሚያመላክት ይረዳሉ። ከሌሎቹ ሰዎች ጆርዳንና ግራንት እየተቀራረቡ ይመጣሉ። ጆርዳን በቀጣይ ለአና እንደጠፋን ቤተሰቦቻችን ስላወቁ ሊፈልጉን ይመጣሉ ብላ ታጽናናታለች። ሉክ ወደ ውሃ ማቆሪያው ክፍል ይመለስና ግድግዳውን ለመውጣት ቢሞክርም ሳይሳካለት ይቀራል። እጁ አሁን በመድማቱ ፊቱንና እጁን ለመታጠብ አንደኛው በርሜል ውስጥ ከነደሙ ይገባል። ግራንትም ለግዴለሽነቱ ሉክን ይቆጣዋል። ለምን ያህል ጊዜ እንደሚቆዩ ስለማያውቁ ውሃው እንደሚያስፈልጋቸውም ይነግረዋል። ሉክ ቁጡ ሰው በመሆኑ ግራንትን እየተራገመ ሁላችንም መሞታችን አይቀርም እያለ ይናገራል። በንዴት ግራንት የሉክን አንገት አንቆ ግድግዳ ላይ ያስደግፈውና ካሁን በኋላ እንዲያከብሩ ያስጠነቅቀዋል። በሶስተኛው ቀን ግራንት ግድግዳውን በተጨማደደ ኒኬል መቆፈር ይጀምራል። እያየው የነበረው አሌክስ ግድግዳውን በኒኬል ማፍረስ እንደማይቻል ይነግረዋል። ግራንት ለማፍረስ ጊዜ እንደሚፈጅበት ያውቃል። ነገር ግን ግድ አይሰጠውም። አጋቻቸው እነሱን ለምን እንደመረጣቸው ለማወቅ ጆርዳን ስለ ሁሉም የህይወት ታሪካቸው ትጠይቃቸዋለች። አንዳንዶቹ ነፍሰ ገዳዮች እንደሆኑም ትደርስበታለች። ከእሷና ከአሌክስ በስተቀር ሁሉም ሰው ገሎ ያውቃሉ። በተጨማሪም ሁሉም ብቸኛ ሰዎች ነበሩ። በዚህም አጋቻቸው የመረጣቸው በህይወታቸው ተመሳሳይነት መሰረት ነው። በአራተኛው ቀን ውሃ እየጠጡ እንዳለ ጆርዳን ቢላ ታገኛለች። እንዴት ክፍል ውስጥ እንደገባ አላወቀች። ቢላው ላይ ጽሑፍ የያዘ ወረቀት ተለጥፏል። ከእጇ ላይ ሉክ ይነጥቃትና ጮክ ብሎ ማንበብ ይጀምራል። ወረቀቱም የሰው ልጅ ያለ ምግብ በአማካኝ ከ30 ቀን በላይ መቆየት እንደማይችል ይገልጻል። ጆርዳን ዶክተር በመሆኗ ቢላው ለቀዶ ሕክምና የሚውል እንደሆነ ታውቃለች። በዚህም አጋቻቸው እርስ በርስ እንዲገዳደሉ እንደሚፈልግ ትነግራቸዋለች። ያለ ምግብ ስለማይቆዩ ምናልባት እርስ በርስ እንዲበላሉ ነበር። ሁሉም አጋቻቸው ለምን ይህን እንዲያደርጉ እንደፈለገ አልገባቸው። ሉክም አጋቹ የአይምሮ በሽታ እንዳለበት ይጠራጠራል። በቀጣዩ ትዕይንት ሁለት ጥንዶች ፍቅር እየሰሩ መኪናቸው ውስጥ ሙዚቃ በኃይል ተከፍቷል። ታጋቾቹም ይህንን ይሰሙና ለመትረፍ ተስፋ በማድረግ እርዳታቸውን መጣራት ይጀምራሉ። ጥንዶቹ ድምፃቸውን ሲሰሙ ፖሊስ ጋር ለመደወል ይወስናሉ። በተመሳሳይ ሰዓት አጋቹ ስልካቸውን አውጥተው ሊደውሉ ሲዘጋጁ እየተመለከታቸው ነበር። ወዲያው በቀስት ተኩሶ ራሳቸውን ያስታቸዋል። በቀጣይ አስሮ መኪናቸው ውስጥ ይከታቸውና ወደ ገደሉ በመግፋት ሲሰምጡ ይመለከታቸዋል።
ማንነቱን ስንመለከት ሰውየው ልጅ ያለ ከናቱ ጋር የመኪና አደጋ ደርሶበት ነበር። የሱ ህይወት ቢተርፍም እናቱ ግን ትሞታለች። በአምስተኛው ቀን ታጋቾቹ ይወሩ እንዳለ ለጆርዳን የራብ ስሜት እንዴት እንደሚያደርግ ትጠይቃታለች። ደረጃ በደረጃ ማስረዳት ትጀምራለች። የስኳር መጠናችን ሲቀንስ ሰውነታችንም አቅም ያጣ ይመጣል። በቀጣይ አጋቹ የልጅነቱን አደጋውን በድጋሚ ማስተዋወስ ይጀምራል። ፖሊሶች አደጋውን ከሁለት ሳምንት በኋላ ይሰማሉ። ልጁ ግን ያንን ሁሉ ጊዜ መኪና ውስጥ ተቀርቅሮ እስካሁን በህይወት መቆየቱ አስገርማቸዋል። ልጁ በሃይፖተርሚያ ይታከማል። ሁለት ሳምንት የተረፈውም የእናቱን አስክሬን በመመገብ ነበር። ወደ አሁኑ ጊዜ ስንመለስ የአጋቹ ክፍል ባገታቸው ሰዎች ፎቶዎች እንደተሞላና ለረጅም ጊዜ ሲከታተላቸው እንደነበር እንመለከታለን። በ17ኛው ቀን ግራንት ከብዙ ልፋት በኋላ አንድ ድንጋይ መንቀል ቻለ። ሉክም ያግዘውና በኃይል ግድግዳውን ማፍረስ ይጀምራሉ። ግድግዳው ይፈርሳል። ነገር ግን የሁለት ሰዎች አጽም ያገኙና ክፍሉም ሌላ መውጫ አልነበረውም። ተስፋ በመቁረጥም ሁላቸውም መጨረሻቸው እንደ አጽሞቹ እንደሆነ ይደመድማሉ። ይህ በእንዲህ እንዳለ ግራንት የልብ ህመም እንዳለበት እየተናገረ በጣም እንዳመመው ለጆርዳን ይነግራታል። ያለ መድኃኒትም ጤናው እየተባባሰ መጥቶበታል። በሌላ በኩል አና ሲነጋገሩ እየሰማቻቸው ነበር። ቀናቶች ባለፉ ቁጥር ብቸኛ የሆነው አሌክስ ከበረሮች ጋር ማውራት ይጀምራል። ሉክ ይመጣና አንደኛውን በረሮ ይበላዋል። አሌክስንም ሁሉንም በረሮች እንዲበላቸው ያዘዋል። ጆርዳን ግራንትን እንደምትንከባከበው ስለሚያውቅ ሉክ ግራንትን ከመግደሉ በፊት ጆርዳንን ሊገላት ይዘጋጃል። እንደምንም ግን ቢላውን ትይዝና ልትወጋው ትዘጋጃለች። ነገር ግን ግራንት እንድታቆም ሲለምናት ትተዋዋለች። አሌክስ ለጆርዳን ግራንት መሞቱ እንደማይቀር ይነግራታል። በዚህም ረሃባቸውን ለማስታገስ ግራንትን መመገባቸው እንደማይቀር ይነግራታል። ይህንን ስትሰማ ሉክ ካሁን በኋላ ማንንም ሊያጠቃ ቢሞክር እንደምትገለው ታስጠነቅቀዋለች። በተመሳሳይ አና የግራንት መድከምን ለአሌክስ ትነግረዋለች። በዚህም ግራንትን ለመብላት ሊገሉት ያቅዳሉ። በ24ኛው ቀን ጆርዳንና ግራንት ተኝተው እንዳለ አሌክስ ጆርዳንን ይመታትና ከግራንት ጋር መጣላት ይጀምራል። ግራንት ደካማ ስለነበር ግን በቀላሉ ይመታውና ይጥለዋል። አሌክስ እና አና ሬሳውን ይጎትቱ ዝና ተራ በተራ እየቆራረጡ መመገብ ይጀምራሉ። ሉክም ራሱን ይፈታና ግራንትን ይበለዋል። ጆርዳንንም በማሰር እሱን እንዳደረገችው ይዝትባታል። ግራንትን የገደሉት ለመኖር ሲሉ እንደሆነም ይነግራታል። በቀጣዩ ቀን አና ለጆርዳን ውሃ ትሰጣትና ውሃ እንደሰጠች ማንም ማወቅ የለበትም ትላታለች። ጆርዳንም አና ቀጣዩ ተጠቂ ልትሆን ስለምትችል እንድትጠነቀቅ ትነግራታለች። አናም ከጆርዳን ውሃውን በመቀበል ትደፋባታለች። ግራንትን እንዲገደል አሌክስን ያዘዘችው እሷ እንደሆነች እንረዳለን። በተጨማሪ ማን እንደሚሞትና ማን እንደሚኖር የምትመርጠው እሷ እንደሆነ ስትነግራት ጆርዳን በግርምት ትመለከታታለች። አናና ሉክ በጣም ይግባቡና አሌክስ እየተመለከታቸው ፍቅር ይሰራሉ። በ28ኛው ቀን አሌክስ እንደተጠቀመችበት ሲያውቅ አናን እጇን በመንከስ ያጠቃታል። ሉክም አናን ያድናትና አሌክስን አንገቱ ላይ በመውጋት ይገለዋል። እንደ ሞተም ይበሉታል። በቀጣዩ ቀን ጆርዳን ራሷን በድንጋይ ገመዱን ፈታ ከአሌክስ ላይ ቢላውን ታነሳለች። ለህይወቷ በመስጋትም ወደ ሌላኛው ክፍል ትገባና ሉክ ከውጭ ሆኖ እየጮባት በሩን ትቀረቅረዋለች። በኋላም ሰዓቱ 30ኛው ቀን እንደሆነ እያሳወቃቸው መጮ ይጀምራል። ሉክ ሰዓቱን በመስበር 30 ቀን በህይወት ስለቆዩ አሁን አሸናፊዎች እንደሆኑ ለአና ይነግራታል። ነገር ግን ተሳስቷል። በ31ኛው ቀን አና ከጆርዳን በር ስር ሆና ስለከዳቻት ይቅርታ ትጠይቃታለች። ውሃ እንድትጠጣም በሩን እንድትከፍትላት ትማጸናታለች። ጆርዳን ብቻሽን ነሽ ወይ ብላ ስትጠይቃት ውሸቷን አዎ ትላታለች። በበሩ ስር ስትመለከት ጆርዳን የሉክን እግር በማየቷ በሩን እንደማትከፍትላት ትነግራታለች። በ33ኛው ቀን ሉክ ለምን አየሽኝ ብሎ አናን ማነቅ ይጀምራል። ድንገት ግን ጆርዳን አናን ለማደን ትመጣና ሉክ አናን ከገደላት በኋላ ሉክን ትገለዋለች። ጆርዳን ከካሜራው ፊት በመሆን ጨዋታውን መጫወት እንደደከማት እየተናገረች የሰው ስጋ ከምትበላ ብትሞት እንደሚሻላት አስረግጣ ትነግረዋለች። አጋቹ በረሃብ ምክንያት የእናቱን ቆዳ እንዴት እንደቆረጠው ያስታውሳል። ይህ በእንዲህ እንዳለ ጆርዳን የሉክን ደም በመጠቀም በርሜሉ ላይ ለካሜራው ሳታሳይ ጽሑፍ ትጽፋለች። አሁን 34ኛው ቀን ሲሆን ጆርዳን እስካሁን ማንንም አልበላችም። ጆርዳን ባለመታዘዟ አጋቹ ይናደድና የገመድ መሰላል በመጠቀም ወደ ክፍሉ ይገባል። ወደ ውስጥ በደንብ ሲገባ ጆርዳን መሬት ላይ ተጋድማ ያያትና የጻፈችውን ማንበብ ይጀምራል። እሱ ያላወቀው ነገር ግን ጆርዳን እንደሞተች ማስመሰሏ ነበር። ባገኘችው የሰው አጥንት እስኪሞት ድረስ ተወጓለች። በቀጣይም ጆርዳን ከክፍል ውስጥ ትወጣና ሕፃን እያለች ስለነበረው ጊዜ ማሰብ ትጀምራለች። ጆርዳን መሬት ላይ ተቀምጣ ፀሐዩን በማየት የነፃነት አየርን ስትተነፍስ ፊልሙ ያበቃል። ለዛሬ ያዘጋጀነው ፊልም ይህንን ይመስል ነበር። ከተመቻችሁ ቪዲዮ ላይክ፣ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ በቀጣዩ ቪዲዮ እስክንገናኝ ድረስ